ለምትሰሙ እውነት ላችኋለሁ ጠላቶቻችሁን ውደዱ ለሚጠሏችሁ መልካም አድርጉ የሚረግሟችሁን መርቁ ለሚበድሏችሁም ሰዎች ጸልዩ ማንንም አንደኛውን ጉንጭን ቢመታ ሌላውንም ደግሞ አስረስተ መጎናጸፊያንም ለሚወስድ ጀጠባብን አትከልክሎ ለሚለምን ሁሉ ቸርነትን አድርግ ማንንም ያንተን ነገር ቢወስድ እንዲመልስልህ አትጠይቀው ለራስህ የምትፈልገው አንተም ለሌሎች አድርግ የሚወዷችሁ ሰዎች ብቻ ብትወዱ እንዴት ምስጋና ይኖራችኋል ኃጢአተኞችም እንኳን የሚወዷቸውን ይወዳሉ መልካም ለሚያደርጉላችሁ ብቻ መልካም ብታደርጉ እንዴት ምስጋና ይኖራችኋል ኃጢአተኞችም ያደርጋሉ እንዴት ይናካታ እንዴት ያናግራታ አጽያፊ ነው ፈጽሙ ጠላቶቻችሁን ውደዱ መልካምም አድርጉላቸው ምንም ተስፋ ሳታደርጉም አበድሩ ያኔ ዋጋችሁ እጅግ ታላቅ ይሆናል የልዑል እግዚአብሔር ልጆች ትሆናላችሁ እርሱ ለሚያመሰግኑትና ለክፎች ቸር ነውና ሩሮችን አባታችሁም ሩሩ ነውና ኢየሱስ ሆይ አድነን እንዳይፈረድባችሁ እናንተም አትፍረዱ እንዳትኮነኑ እናንተም ማንንም አትኮነኑ ይቅር በሉ እናንተም ይቅር ትባላላችሁ ጌታ ሆይ መንገድህን አሳየን ስጡ ለእናንተም ይሰጣችኋል በምትሰፍሩበት መስፈሪያ ለእናንተም ይሰፈራል እውር እውርን ይመራ ዘንድ አይችልም ምክንያቱም ሁለቱም በጉድጓድ ይወድቃሉ በራስህ አይን ውስጥ ያለውን ግንድ ሳታይ በወንድምህ አይን ያለውን ጉድፍ ለምን ታያለህ ጌታ ሆይ ምራን ጌታ ሆይ አንተን እንሻለን የተሸከመች ማህፀንን የጠባቸው ጡቶች እንዴት ብፁዓን ናቸው ብፁዓንስ እግዚአብሔርን ቃል የሚሰሙና የሚጠብቁም ናቸው